በሀገራችን ቀደም ካሉት ጊዜያት ጀምሮ በተለያዩ ዘርፎች አስተዋጽኦ ላበረከቱና ውጤታማ ለሆኑ ግለሰቦችና ተቋማት የተለያዩ ሽልማቶችን መስጠት የተለመደ ተግባር ነው። ከነዚህም ሽልማት ከሚያበረክቱ ተቋማት መካከል አቢሲኒያ የሽልማት ድርጅት አንደኛው ነው። አቢሲኒያ የሽልማት ድርጅት በየትኛውም መስክ በምርምርና በጥናት የላቀ አስተዋጽኦ ላበረከቱ ግለሰቦችና ተቋማት ሽልማት ይሰጣል። ተቋሙ የሽልማት መስፈርቶችን አውጥቶ በተለያዩ የምርምር መስኮች ስራዎችን ሰርተው በመሸለሚያ መስፈርቱ መሰረት የምርምር ስራቸው ተጨባጭ ውጤት ያለው ሆኖ ከተገኘ የከፍተኛ ክብር ሽልማት ያገኛሉ። የከፍተኛ ክብር ሽልማት ደረጃው ኮርዶን የኢትዮጵያ አቢሲኒያ ኮርዶን ሊሆን ይችላል። የአቢሲኒያ ኒሻን ሊሆን ይችላል። የአቢሲኒያ የወርቅ ኒሻን፣ የአቢሲኒያ የነሐስ ኒሻን፣ የአቢሲኒያ የብር ኒሻን ሊሆን ይችላል። በዚህ በአራት ደረጃ ሽልማት ያገኛሉ። ዘንድሮ በአቢሲኒያ የሽልማት ድርጅት እውቅና ከተሰጣቸው መካከል በኢትዮጵያ ስነ ጽሁፍ ላይ የራሱን አሻራ የጣለው ዶክተር ሩዶልፍ ሞልቬየር አንደኛው ናቸው። ዶክተር ሞልቬየር ብላክ ላየንስና ትራዲሽን ኤንድ ቼንጅ ኢን ኢትዮጵያ የሚሉ የኢትዮጵያን ስነ ጽሁፍ የሚመለከቱ መጽሐፍትን በማሳተማቸው ይታወቃሉ። ብላክ ላየንስ የሚለው መጽሐፍ የ20ኛው መቶ ክፍለ ዘመን የኢትዮጵያን ደራሲያንና የአማርኛን ስነ ጽሁፍ እድገት ታሪክ እና የስነ ጽሁፍ ስራውን ጥልቀት ትንተና የሚያሳይ ነው። የእነዚህ ጸሐፊዎች ግላዊ እድገትና በኢትዮጵያ ማህበራዊና ፖለቲካዊ ስርዓቶች ላይ ያሳረፉትን ተጽዕኖ በግልጽ የሚያሳይ መጽሐፍ ነው። በአጠቃላይ ይህ ጥራዝ የ32 ኢትዮጵያውያንን ደራሲያንና የቃላት አዘጋጆችን ስዕሎችና ስዕላዊ መግለጫዎችን ያቀርባል። ከእነዚህም መካከል እንደ ህሩይ ወልደስላሴ፣ ግርማቸው ተክለ ሐዋርያት፣ ከበደ ሚካኤል፣ ሐዲስ ዓለማየሁ፣ አቤ ጎበኛ፣ ማሞ ወድነህ፣ ጸጋይ ገብረ መድኅን፣ መንግስቱ ለማ፣ ዳኛቸው ወርቆ፣ ብርሃኑ ዘሪሁን፣ ባህሉ ግርማና ሌሎችም ተካተውበታል። ትራዲሽን ኤንድ ቼንጅ ኢን ኢትዮጵያ ማህበራዊና ባህላዊ ህይወት በአማርኛ ስነ ጽሁፍ ውስጥ እንዴት ተንጸባረቀ የሚለው ስራ ልቦለድ ጽሁፍ ለተቀረጸበት ባህልና አኗኗር ጠቀሜታ የሚያሳይ ሰፊ ጥናት ነው። ዶክተር ሞልቬየር የኢትዮጵያን የአማርኛ ስነ ጽሁፍና ወጎች ጠንቅቆ የሚያውቅ ነው። 20 ዓመታትን በአፍሪካ 14 ዓመት በኢትዮጵያና 6 ዓመት በኬንያ በተለያዩ የልማት ስራዎች ሰርተዋል። የአማርኛ ስነ ጽሁፍና የዘመናዊቷ ኢትዮጵያ ታሪክና ማህበራዊ ገጽታዎች እንዲሁም አፍሪካን በሚመለከቱ የተለያዩ የልማት ጉዳዮች ላይ በርካታ መጽሐፎችን አሳትመዋል። ዶክተር ሞልቬየር የኢትዮጵያ ስነ ጽሁፍ ላይ ትኩረት እንዲያደርጉ ያደረጋቸው ጉዳይ ምን ይሆን? I first spent 10 years in Ethiopia and I taught partly influenced by my culture. I felt that I knew too little about Ethiopia. ቀደም ሲል በኢትዮጵያ 10 ዓመት ተቀምጫለሁ። በዚህ ወቅት የኢትዮጵያን ባህል ወደድኩት። በኢትዮጵያ መስራቴን ቀጠልኩ። እንግሊዝ ለንደን ስማርም ሳጠና የነበረው በኢትዮጵያ የተጻፉ የስነ ጽሁፍ ስራዎችንና የኢትዮጵያን ታሪክ ነበር። Ethiopia not only geography and history but thinking was to study literature by your best authors. በዚህም ወቅት ሐሳብ አገኘው። ለኔም ትርጉም ያለው ስራ እንድሰራ ረዳኝ። ውጤታማ ስራ እንድሰራ የጠቀመኝ የኢትዮጵያን ስነ ጽሁፍ፣ የኢትዮጵያን ማህበረሰብና ባህል ማወቄ ነው። ከዛም ከእንግሊዝ ቀጥታ መጀመሪያ ወደ ኬንያ ቀጥሎም ወደ ኢትዮጵያ መጣሁ። Went first to Kenya but then I came back and had a very fruitful 4 years after that in Ethiopia. But it was very helpful for me to have studied Ethiopian literature, which means Ethiopian society and Ethiopian culture. በመጀመሪያ 10 ዓመት እዚህ ኖርኩ እና አማርኛ መናገር ቻልኩ እና ስለዚህ ወደ እንግሊዝ አገር ሄድኩ። ስነ ጽሁፍ የአማርኛ ስነ ጽሁፍ ለማጥናት ግን ከዚያ በኋላ በኖርዌይ ኖርኩ፣ በኬንያ ኖርኩ። ስለዚህ ብዙ ረስቻለሁና ግን ማንበብ ይችላለሁ እና እስካሁን ድረስ በየቀኑ ትንሽ አማርኛ እና ትንሽ ግዕዝ አነባለሁ። ዶክተር ሞልቬየር ስለ ስነ ጽሁፍ ምን ሊሉን ይችላሉ? It has so many cultural and social values beyond the development of the language. ስነ ጽሁፍ በርካታ ባህላዊና ማህበራዊ ዋጋ አለው።
ከዚህም ባለፈ ለቋንቋ እድገት አስተዋጽኦ አለው። ዓለምን በቋንቋ አማካኝነት ለመረዳት ያስችላል። ስነ ጽሑፍ የህዝቡን አስተሳሰብ ለመለወጥ አስተዋጽኦ ያደርጋል። እናም አዳዲስ ጸሐፊዎችን እንዲፈጠሩ ያደርጋል። Ideas is born out of the literature, and authors give birth to new authors. And I have been in contact on the internet with people who says, I want to write, but can you give me ideas? How shall I write? I am not a አዳዲስ ሐሳቦችም ይፈጠራሉ። ደራሲዎችም አዳዲስ ደራሲዎችን እንዲወለዱ ያደርጋሉ። እኔ አስተማሪ አይደለሁም። ነገር ግን እኔ የማስበው የኔን አዲስ የግል ሐሳብ ነው እንጂ ያለቀ ታሪክ አይደለም። የምጽፈው በውስጤ የሚነደው ነው። የምትናገረው ነገር ላንተ የሚጠቅም ከሆነ ሌሎች ያንተን አጭር ልቦለድ ረጅም ልቦለድ ለሚያነቡ የሚጠቅም ይሆናል። Books. Sometimes it might be short stories to begin with, and then it might develop into novels and greater literature. ዶክተር ሩዶልፍ ሞልቬየር በኢትዮጵያ ስነ ጽሑፍ ዙሪያ ብላክ ላይንስ እና ትራዲሽን ኤንድ ቼንጅ ኢን ኢትዮጵያ የሚሉ መጽሐፍትን ለህትመት አብቅተዋል። የእነዚህ መጽሐፍት አንድነትና ልዩነት ምን እንደሆነ እንዲያስረዱን ጠይቀናቸዋል። These books are very closely connected. When I studied Ethiopia on the basis of Ethiopian literature, it was to teach me. መጽሐፎቹ በጣም ግንኙነት ያላቸው ናቸው። መጀመሪያ በኢትዮጵያ ተቀምጬ የኢትዮጵያ ስነ ጽሑፍን ሳጠና እኔን ነው ያስተማረኝ። ስለ ኢትዮጵያ እንዳውቅ አድርጎኛል። ኬንያ ቆይቼ ወደ ኢትዮጵያ ስመለስ ለኔ የገረመኝ ነገር ከተወሰኑ ደራሲዎች መካከል የአዲስ አለማየሁ መጽሐፍትን አነበብኩ። ከዛም በተለይ የአማረ ማሞ ስራዎችን አነበብኩ። And then particularly Amara Mamo said, now you have written about our literature, now you should also write about our authors. የተወሰኑ ደራሲዎች ወደ እኔ ይመጡ ነበር። እኔንና ሌሎች የኢትዮጵያ ደራሲዎችን በመጽሐፉ እንዲካተቱ ተደርጓል። በርካታ ደራሲዎችን አስተዋውቂያለሁ። So one thing led to another, and it led. ሌላ ጉዳይ የህይወት ታሪካችንን በብላክ ላይን መጽሐፍ ለማሳየት ሞክሬያለሁ። ይህንንም የጻፍኩት ትራዲሽን ኤንድ ቼንጅ ኢን ኢትዮጵያ በሚለው መጽሐፍ አማካኝነት ነው። ትራዲሽን ኤንድ ቼንጅ ኢን ኢትዮጵያ የሚለው መጽሐፍ የኢትዮጵያን ህዝብ ባህል በስነ ጽሑፍ አማካኝነት የሚያሳይ ነው። በጥናታዊ ስራ በብዛት የሚያጋጥሙ አስቸጋሪ ጉዳይ አንድን ጉዳይ ለማጥናት መረጃ በመሰብሰብ ወቅት በቂና የተሟላ መረጃ ማግኘት አለመቻሉ ነው። ዶክተር ሞልቬየር ይህን ሁኔታ እንዴት አለፉት? And I have the history of the literature. የኔም ሀገር ታሪክ በስነ ጽሑፍ አለ። 15 ቅጾች አሉት። ነገር ግን በጣም ብዙ መጻፍ ይቻላል። ምክንያቱም ብዙ ባህል አለንና በነጻነት ታሪኩን ጠብቆ እንደ ደራሲ ሳይሆን ያለፈ ታሪኩን በመንገር ማህበረሰቡ ምንድነው የሚለውንና የማህበረሰቡን አመለካከት በስነ ጽሑፍ መግለጽ ይቻላል። Expression in the literature. And you have very many things to collect. I am now መረጃን ለመሰብሰብ በጣም በርካታ ዘዴዎች አሉ። ነገር ግን አስቸጋሪ ሁኔታዎችም አሉ። ስነ ጽሑፍና የደራሲዎቹን የኋላ ታሪክ ለማግኘት እንዴት ጻፉ፣ ታሪኩን እንዴት ቀነበቡት፣ የማህበረሰቡን ታሪክ እንዴት አዋቀሩት የሚለውን ለማወቅ አስቸጋሪ ነው። Literature and the background of what formed the authors, what gave them the ideas, what they wanted. ብዙዎች የሚጽፉት ለመዝናኛነት ነው። ነገር ግን እኔ ለስነ ጽሑፍ ፍላጎት አለኝ። ስለዚህ ከመዝናኛ ባሻገር ያለውን የስነ ጽሑፍ ዋጋ እፈልጋለሁ። I'm interested in has some values beyond the entertainment. I mean, it want to create values. ምን አይነት ማህበረሰብ አለ? ምን ይፈልጋል? ምናልባትም ስለ ህዝቡ የበለጠ እውቀት ለማግኘት በቡድን የስነ ጽሑፍ ውይይት አደርጋለሁ። Literature, and it should be maybe discussed in groups that come together and discuss literature so that the thoughts mature in the whole population. የዛሬው ይሄ ስነ ስርዓት የዶክተር ሞልቬየር በኢትዮጵያን ስተዲ በሽልማት ድርጅታችን
እንዲሸለሙ ነሐሴ 30 ቀን በተወሰነው መሰረት የሽልማት ድርጅታችን የሽልማቱን ቀን ከመስከረም 22 ቀን ይካሄድ የነበረውን በፕሮግራም መሸጋሸግ ምክንያት ወደ ጥቅምት 20 በመቀየሩ ምክንያት በቢሮ እንዲስተናገዱ ሆኗል። ዶክተር ሞልቬየር አቢሲኒያ ሽልማትን ኢትዮጵያን አክብረው እዚህ በቢሮአችን ተገኝተው ዛሬ ሽልማታቸውን በቢሮ ደረጃ እየተቀበሉ ነው ያለው። ሽልማቱ የተሰጣቸው በኢትዮጵያ ታሪክና በኢትዮጵያ አጠቃላይ ማህበራዊ ሁኔታ እንዲሁም ስነ ጽሁፍ ላይ ለረጅም ዓመት ባደረጉት ጥናትና ምርምር እንዲሁም የሀገራችንን ገጽታ የሚገነቡ መጽሐፍት ብላክ ላይን የሚለውን መጽሐፍ ጨምሮ ሌሎች በርካታ መጽሐፍትን የጻፉና የኢትዮጵያን ገጽታ ለዓለም ያስተዋወቁ በመሆናቸው እና ለሀገራችን የሰሩት ስራ ትልቅ በመሆኑ ይህንን በኢትዮጵያ ደረጃ አቢሲኒያ ሽልማት የሚሰጠውን ከፍተኛ ሽልማት የከፍተኛ ክብር ከፍተኛ የኒሻን ሽልማት ዛሬ ይሸለማሉ ማለት ነው። እንግዲህ አቢሲኒያ ሽልማት ትጉሃንን እንሸልማለን በሚለው መሪ ቃሉ ለሀገራችንና ለሰው ልጆች የላቀ ስራ የሰሩትን ሰዎች የሚሸልመውን ከፍተኛ ሽልማት የከፍተኛ ክብር ሎሬት ሽልማት ይሸልማል። ከኖርዌይ እንግዲህ የኢትዮጵያ ትልቅ ሽልማት ሁለተኛ የአቢሲኒያ ኮርዶን ለዶክተር ሞልቬየር ዛሬ ሸልመናል ማለት ነው። ዶክተር ሞልቬየር የኢትዮጵያን ስነ ጽሁፍና ደራሲዎችን በዓለም ለማስተዋወቅ ላበረከቱት ትልቅ አስተዋጽኦ ከኖርዌይ ተጠርተው የአቢሲኒያ ሎሬት የክብር ሽልማት በማግኘታቸው ደስታቸውን እንዲገልጸዋል። I'm so greatly honored to receive this award. I'm usually a humble man surrounded by books, reading books, writing manuscripts and being እኔም በጣም ደስ ብሎኛል። ሽልማቱን ስለተቀበልኩ በጣም ተደስቻለሁ። እኔ መጽሐፍ እጽፋለሁ፣ ድርሰት አዘጋጃለሁ። በዚህ ምክንያት በኢትዮጵያ ይህን ስለተበረከተልኝ እጅግ በጣም ደስተኛ ነኝ። ያልጠበቅኩት ነው። አመሰግናለሁ። ከልቤ በጣም አመሰግናለሁ። nomination and now that I received this, it has been much more than I ever could have expected. I thank you so very much from my heart. የተመረጡት ያው በእኛ ሽልማት ድርጅት አሰራር ግለሰቦች ሰዎችን ለሽልማት ሊጠቁሙ ይችላሉ፣ ተቋማት ሊጠቁሙ ይችላሉ። በመላው ዓለም ለሽልማት የሚያበቃ የሰሩ ሰዎችን በእኛ የገጾች የፌስቡክ የተለያዩ ገጾች እናስተዋውቃለን። በሚዲያ በቴሌቪዥን በሬዲዮ እናስተዋውቃለን። በዛ መሰረት ይጠቆማሉ። ስለዚህ ዶክተር ሞልቬየር በስነ ጽሁፍ ዓለም ብላክ ላይንን የጻፉ የኢትዮጵያ ደራሲያንን የህይወት ታሪክና ዶክተር አዲስ አለማየሁን የበዓሉ ግርማና ሌሎቹንም በርካታ ጋሽ ጸጋይን የመሳሰሉትን ሰዎች ታሪክ የጻፉ ናቸው። የፍቅር እስከ መቃብርን ጨምሮ ሌሎች በርካታ መጽሐፍትን በመላው አውሮፓ እንዲተዋወቅ ያደረጉ ናቸው። በግዕዝ ፒኤችዲያቸውን የሰሩ ናቸው። ኢትዮጵያ ውስጥ ረጅም ዓመት ኖረው የተለያዩ ስራዎችን ሲያከናውኑ በአጠቃላይ በኢትዮጵያን ስተዲ ትልቅ ስራ የሰሩ ናቸው። ተጠቆሙ። ከዛ በኋላ ስራቸው እንዲገባ ተደረገ። እሳቸውም ስራቸውን እያሰባሰቡ ላኩልን። የዳኞቻችን እና የቦርዳችን የእሳቸውን እንዲመለከት ተደረገ። ከተመለከት ነው በኋላ ፊት ያደርጋል።
ምናልባትም አንድ ኢትዮጵያዊ ሆኖ ለኢትዮጵያ ታሪክ ለኢትዮጵያ ገጽታ ከለፋው ያልተናነሰ ለኢትዮጵያ ሰርተዋል። የኖርዌይ ዜግነት ያላቸው በኢትዮጵያ ታሪክ በኢትዮጵያ ጥናት ምርምር በማድረግ የሚታወቁትን ዶክተር ሞልቬየርን ዛሬ መሸለም ችለናል። ለኢትዮጵያ በኢትዮጵያ ውስጥ ጥናት በማድረግ ለኢትዮጵያ ካላቸው ቀናይነት ለኢትዮጵያ ባደረጉት ጥናትና ስለ ኢትዮጵያ ባላቸው ዕውቀት ይገባቸዋል ተብሎ ነው የተወሰነው። ምክንያቱም እንግዲህ ዓለምን የታደጉት ናቸው የሚሸለሙት። ዓለምን መታደግ ማለት ኢትዮጵያን ጭምር መታደግ ማለት ነው። ኢትዮጵያ በዓለም ላይ እንድትታወቅ ስለ ኢትዮጵያ ታሪክ በማጥናት ከፍተኛ አስተዋጽኦ ያበረከቱ ምሁር በመሆናቸው ከውጭ የመጀመሪያ ናቸው ብሎ መውሰድ ይቻላል እሳቸውን። በቀጣይ የኢትዮጵያን ስነ ጽሁፍ ስራዎችን በተመለከተ ምን ያሰቡት ነገር ይኖር ይሆን? Actually, I have come so far that I do not know I can do so much in Ethiopia itself about the literature, but I asked around, isn't there an interest in Ethiopian literature in Norway, my country? And I found an editor who says, yes, that is a good idea, let us try something. በኢትዮጵያ በርካታ የስነ ጽሁፍ ስራዎችን ሰርቻለሁ። ነገር ግን አሁን በእኔ ሀገር ኖርዌይ ለኢትዮጵያ ስነ ጽሁፍ ትኩረት ይደረጋል። ኤዲተር እፈልጋለሁ። ምክንያቱም የሆነ ነገር ለመጻፍ ኤዲተር አስፈላጊ ነው። ከኢትዮጵያ ጀምሬ ወደ አፍሪካ ቀንድ ሄዳለሁ። Started actually with ፍቅርስክ መቃብር and it developed into Araya. ባለፈው ዓመታት ከአፍሪካ ቀንድ ጀምሬ ወደ ታሪኩ መነሻ መተርጎም የጀመርኩት ከኢትዮጵያ ስነ ጽሁፍ ከፍቅር እስከ መቃብር ነው። ከዛም አራያ፣ ጦቢያ፣ እንቅልፍ ለምኔ እያልኩኝ ቀጥያለሁ። ኢትዮጵያ ውስጥ አንድ ዓመት ተቀምጬ የግዕዝ ትምህርት እየተከታተልኩ ነበር። And when I came to London to study Amharic literature, I was also one year with teaching of Greece, and when I came back in the 80s to Ethiopia ወደ ለንደን ሄጄ ደግሞ በተጨማሪ አንድ ዓመት አማርኛ ስነ ጽሁፍ ተምሬ ከዛም ወደ ኢትዮጵያ ተመልሼ ግዕዝን አጠናክሬያለሁ። አሁን በግዕዝ ማውራት እችላለሁ፣ ማንበብም እችላለሁ። ነገር ግን ሙሉ በሙሉ በሚባል ደረጃ አይደለም። ሀተታ የሚለውን በተወሰነ መልኩ ውይይት አድርጌበታለሁ። ስለ ኢትዮጵያም ለአውሮፓውያን የተወሰነ መግለጽ እችላለሁ። ነገር ግን የተወሰኑ ሰዎች እኔን ተምሮ ሳይሆን የካቶሊክ ቄስ የጻፈው ነው ይላሉ። So some people say no, it couldn't have been written by an Ethiopian. It might have been written by a Catholic priest who came to Ethiopia. After that I've translated books from ከዛም የተወሰኑ መጽሐፍትን ከኬንያ፣ ሱዳን፣ አሁን ደግሞ ከማላዊና ኢትዮጵያ ስነ ጽሁፍ ወደ ሀገሬ ቋንቋ ቀይሬያለሁ። Make some of the best Ethiopian literature known to my country, and the government supports it so that they buy copies of my translations. መንግስትም አግዞኝ ቅጂውን በኖርዌይ የሁሉም የህዝብ ቤተ መጻሕፍት እንዲቀመጥ ሆኗል። Norwegians get to know a little bit about country also in that way. But we have had long contacts in Norway between Ethiopia. እሳቸው ዛሬ የተሸለሙት የአቢሲኒያ ኮርዶን የሚባለውን ነው የተሸለሙት። ይሄ ኮርዶን ከነ ፕላኩ የሚሰጠው በሀገር ደረጃ ሆነ በዓለም ደረጃ ከፍተኛ አስተዋጽኦ አደረጉ ለሚባል ሰው ነው። ከነ ኢትዮጵያዊ ካባው እና ከማይመለስ ካባ ጋር አንድ ላይ ሽልማቱን ወስደዋል። በተጨማሪነት ደግሞ የአንገት ኒሻን ወስደዋል። ከኮርዶኑ ከፕላኩ ከምኑም ተጨማሪ እና ዲፕሎማ በፍሬም ዲፕሎማ በፎልደር ልክ እንደ ኖቤል ፕራይዝ በዛው ስታንዳርድ የተዘጋጀ የወርቅ ኮርዶን የወርቅ ኒሻን ወስደዋል። ለኢትዮጵያ ገጽታ ግንባታ ከፍተኛ ሚና ይኖረዋልና ወደፊትም ቢሆን እየተመረጠ እየታየ ለኢትዮጵያ ከፍተኛ አስተዋጽኦ ያበረከቱት የውጭ ሀገር ዜጎች የሚሸለሙበት አካሄድ እንከተል። እኚህ ዶክተር ወደ ሀገራቸው ሲመለሱ ኢትዮጵያን ለሽልማቱ ብለው መጥተው ኢትዮጵያን አይተዋል። ኢትዮጵያ ያለችበትን ሁኔታ በደንብ ያስረዳሉ የሚል እምነት አለን። የኢትዮጵያ ደራሲያን፣ ገጣሚያን፣ ተውኔት ጸሐፊያን፣ የመዝገበ ቃላት አዘጋጆች እንዲሁም የኢትዮጵያን ስነ ጽሁፍ በኖርዌይና በእንግሊዝኛ ቋንቋ ስላስተዋወቁ በጣም እናመሰግናለን። Well, to get an award like this is for me such an honor. I'm a humble man to live among books and
ለኔ በጻፍኩት መጽሐፍ በከፈልኩት ዋጋ የዚህ አይነት ሽልማትና ዕውቅና ሳገኝ በጣም እደነቃለሁ። በጣም ደስታ ይሰማኛል። ከማስበው በላይ በጣም ተደስቻለሁ። ይህም ሽልማት መጽሐፍትን ለአዳዲስ አንባቢያን ለማስተዋወቅ ይረዳል።